ጠነስጥልን እነምራረችዋል ተመልካቾቻችን እየተከታተላችሁ የምትገኙት ፋና ቴሌቪዥን ነው ከፋና ዘጠና ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን ሰለሞን በቀለ ነኝ ቀዳሚ የምናደርገው የሀገር ውስጥ ጉዳያችንን ነው የኢትዮጵያ ፕሪሚየር ሊግን እናስቀድማለን በ16ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ከትላንት በስቲያ ና ትላንትና ብዙ ጨዋታዎች ተደርጓል ትላንትና በአዲስ አበባ ስታዲየም ወልቂጤ ከተማን ያስተናገደው ቅዱስ ጊዮርጊስ ሽንፈት አስተናግዷል አንድ ለዜሮ በሆነ ውጤት ነው የተሸነፈው ጫላ ተሺታ 52 ኛው ደቂቃ ላይ ወልቂጤ ከተማን አሸናፊ ያደረገ ሽገብ አስቆጥሯል ትናንትና ቅዱስ ጊዮርጊስ ይህንን ጨዋታ አሸንፎ ቢሆን ኖሮ የሊጉ መሪ የሚሆንበት እድል ነበረው ነገር ግን ይሄንን እድል ሳይጠቀምበት ቀርቷል ትናንት መሸነፉን ተከትሎ ወልቅጤ ከተማ በጨዋታው በጣም የተሻለው ክለብ ነበር ማለት እንችላለን በትላንትናው ጨዋታ ቅዱስ ጊዮርጊስ የፈጠራ ችግር እንዳለበት ትላንትና ተመልክተናል የግብ እድሎችንም ሲፈጥር አልነበርም ከቅዱስ ጊዮርጊስ በተሻለ ወልቅጤ ከተማ በተደጋጋሚ የግብ ክልሎች ላይ በመድረስ የቅዱስ ጊዮርጊስን የተከላካይ ክፍል በደንብ ሲያተራምስ ነበር ያመሻው በአንድ ግብ ብቻ ተወስኖ ግን ጨዋታውን አንድ ለዜሮ በሆነ ውጤት አሸንፏል ትላንት ይሄ ማሸነፉን ተከትሎ የደረጃ ሰንጠረጁ ላይ ለውጥ ማምጣት ይችላል ቅዱስ ጊዮርጊስ በቅርብ ሳምንታት የግብ ማስቆጠር ችግር እንዳለበት እየተመለከትን ነው የምንገኘው ክለቡ በሊጉ በተጀመረ በተወሰኑ ሳምንታት ውስጥ ለተጫዋቾች ማስጠንቀቂያ ሰጥቶ ወደ መሪነቱ መጥቶ እንደነበር እናስታውሳለን ከዚያ በኋላ በተከታታይ አሁን በ15ኛ ሳምንት ከአዳማ ከተማ ጋር ዜሮ ዜሮ እንደተለያየ እናስታውሳለን ትላንትና ደግሞ በድጋሚ ዜሮ ለዜሮ በሆነ ውጤት ጨዋታውን በአዲስ አበባ ስታዲየም አጠናቋል አንድ ለባዶ በሆነ ውጤት ተሸንፎ ጨዋታውን አጠናቋል ትናንትና ክልል ላይ በተደረጉ ሌሎች የኢትዮጵያ ፕሪሚየር ሊግ 16 ሳምንት ግብሮች ሀዲያ ሆሳ እና ከመቀለ እንደርታ ጋር ያደረጉት ጨዋታ በመቀለ ሰባ እንደርታ አንድ ለ አሸናፊነት ተጠናቋል መቀለ አንድ ለ በሆኑ ውጤት ሲያሸንፍ ኦኪኪ መቀለ ሰብ አንደርታን የማሸነፊ ያገብ አስቆጥሯል መቀለ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነትም እኩል አድርሷል 28 ነጥብ ደርሷል ትናንትና ማሸነፉን ተከትሎ ገብረመደን ኃይሌ ሀይሌ ከጨዋታው በኋላ በሰጡት አስተያየት ከሜዳችን ውጪ እንደዚህ አይነት ድል ይዘን መመለሳችን በጣም እድለኛ ያደርገናል የሚል አስተያየት ሰጥቷል የሀዲ ሰአናው አሰልጣኝ አሰልጣኝ አትሰልጣኝ ኪዳነ ማርያም በበኩላቸው በሁለት ጫፍ ያለን ክለቦች ነን እነሱ ለዋንጫ ነው የሚፎካከሩት እኛ ደግሞ ላለመውረድን የምንጫወተው የሚል አስተያየት ሰጥቷል ተደርጓል ስለዚህ በእያንዳንዱ ጨዋታ ላይ ተስፋ መቁረጥ አይጠበቅብንም ደጋፊዎቻችን ከጎናችን ሊሆኑ ይገባል ይሄ እግር ኳስ ነው ወደፊት ምን ሊፈጠር እንደሚችል አናውቅም የሚል አስተያየት ሰጥቷል ትናንትና ጨዋታውን ከተሸነፉ በኋላ በመቀለ ሰባ አንደርታ ሲዳማ ቡና ወላይታ ድቻን አምስት ለሶስት በሆነ ሰፊ ውጤት አሸንፏል ትናንትና ይሄ ስምንት ግቦች በተቆጠሩበት ጨዋታ ትናንትና ሀብታሙ ገዛህኝ ሀትሪክ ሰርቷል በ 48 በ ኛው ና በ83ኛው ደቂቃ ሶስት ግቦችን አስቆጥሯል በእሱ በተቃራኒ ያለው ወንድሙ ትላንትና ባየገዛሀኝ ግብ አስቆጥሯል ድቻ ነገር ግን ክለቡ ማሸነፍ አልቻለም አዲስ ግደይ ዳዊት ተፈራ ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው በትላንትናው ጨዋታ ላይ እድሪስ ሰኢድ ሁለት ግቦችን አስቆጥሯል በ19ጠኛው ና በሰባሰባተኛው ደቂቃ ለወላይታ ድቻ ነገር ግን ክለቡን አሸናፊ ማድረግ ሳይችል ቀርቷል ወልዋሉ አዲግራት ዩኒቨርሲቲ ከሰበታ ከተማ ያደረጉት ጨዋታ በ በወልዋሏ ዲግራት ዩኒቨርሲቲ መሪነት ቢቀጥልም ጨዋታው ነገር ግን በኋላ ላይ ሰበታ ከተማ ግቦችን አስቆጥሯቻ ተለያይቷል ጂኒያስ ናንጂቦ ና ኢታሙኒ ኬሙኒ ሁለት ግቦችን ለወልዋላ አስቆጥረው ሲመሩ ነበር ዳዊት ስጢፋኖስ በ63 ና በ9ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል ወልዋላ ዲግሪ ዩኒቨርሲቲ ማሸነፉን ተከትሎ አቻ መለያየቱን ተከትሎ አሁንም በወራጅ ቀጠና ላዊ ቀጥሏል ባህር ዳር ከተማ ከጅማ ባጅፋር ያደረጉት ጨዋታ በባህርዳር ዳር አንድ ለ አሸናፊነት ተጠናቋል ድሬዷ ከተማ ሐዋሳ ከተማን ሶስት ለ በሆነ ውጤት አሸንፏል የኢትዮጵያ ፕሪምየር ሊግን ፋሲል ከነማ በ29 ነጥብ ይመራል ቅዱስ ጊዮርጊስ በ28 ነጥብ ይከተላል መቀለ 71 እኩል 28 ነጥብ አለው በግብ ክፍያ ተበልጦ ሶስተኛ ደረጃ ላይ የሚገኘው ሲዳማ ቡና አራተኛ ደረጃ ላይ ይገኛል ጅማ ባጅፈር ወልዋሏ ዲግራት ዩኒቨርሲቲ ና ሀድያ ሆሳ ና ወራጅ ቀጠና ላይ ያሉ ክለቦች ናቸው